የአርቲስት ሚላት ክስ ውድቅ ተደረገ በተለያዩ ፊልሞችና በቴሌቪዥን ድራማዎች በመተወን የምትታወቀው ሜላት ነብዩ ከወራት በፊት ለጊዜው ማንነቱ የማላቀው ሰው ከቀድሞ የፍቅር ህይወቴ ጋር በተያያዘ የእርቃን ፎቶችን ወደ እጅ ስልኬ በመላክ 200ህ ብር እንድሰጠው የጠየቀኝና ይህን የማላደር ከሆነ ግን የላከልኝን ምስል ጨምሮ ሌሎች ምስሎችንም ወደ አደባባይ እንደሚያወጣ ዛቻ አድርሶብኛል በማለት ጉዳዩን ወደ አዲስ አበባና ወደ ሴቶች እና ህጻናት ጉዳይ ለመሄድ ችላለች። በቀጣይም ወደ ፖሊስ ጣቢያ አምርታ ለፖሊስ ተሶ ያለችው ያለች በደል አቤት ብላለች ፖሊስም የሚላትን አቤቱታ ከሰማ በኋላ አሲ ተላከልኝ ያለችው ማስረጃ ተመልክቶ ምርመራ ጀምሮ ነበር ፖሊስ የያዘው ምርመራ የሚላት ላይ የእጅ ስክ ለቀናት በፖሊስ ስር እንዲቆይ ከተደረገ በኋላ የላከው ማንነት ከፍተኛ የቴክኒክ ባለሙያዎች በሆኑ ሰዎች እንዲመረመር ተደርጓል አሉ የተባሉ ምንጮችን ይህን እንጂ ከቴክኒክ ምርመራ በኋላ ፖሊስ የላከው ማንነት መለየት እንዳልቻለ እና ምንም አይነት ፍንጭ ስላላገኘ የምርመራ ሂደቱ ሊቀጥል አልቻለም ሲሉ ነግረውናል በመሆኑ የክስ አቤቱታንም ወደፊት የሚያራምዱ በጉዳዩ በፖሊስ በኩል ሊገኝ ባለመቻሉ የምርመራ ሂደቱ መቋረጥንና ይህም ለአርቲስት ሚላት ነብዩ እንደተገለጸላት ከምንጮቻችን ሰምተናል። ሚላትም የክሱ ወደፊት መሄድ እንዳልቻለ ሲነገራት ይህን ድርጊት አድር ያለችን ያለችውን ሰው ማንነት በስም በመግለጽ ይህን ድርጊት በእኔ ላይ ብቻ ሳይሆን በሌሎችም ሴቶች ላይ መሰል ድርጊቶችን ግለሰቡ ፈጽሟ በሚል መከራከሪያ አንስታለች መርማሪ ፖሊሶች ግን በሰላም በስም የጠቀሰችውን ግለሰብ በእሷም ላይ ሆነ በሌሎች ሴቶች ላይም ማስፈራራቱን የፈጸመ የፈጸመ ነው የሚገልጽ ተጨባጭ ማስረጃ እንዳላገኘና ሚላትም ሆኑ ለሌሎች ተበዳዮች ማስረጃቸውን ለፖሊስ የሚሰጡ ከሆነ አፋጣኝ እርምጃ የሚወስድ እንደሆነ ጉዳዩ ለህግ ማቅረብ እንደሚቻል ለአርቲስት ሚላት እንደተገለጸላ ሰንትናል መርማሪ ፖሊስ ለአርቲስት ይህንን ሲላትም እሷ ግን የእሷንም ሆነ የሌሎች ተበዳዮች ማስረጃ ለፖሊስ ማቅረብ ባለመቻሏ ፖሊስ ለጊዜው ምርመራውን ሊያሰፋና ሊቀጥል እንዳልቻለ ኢትዮፒካሊንክ እንዲህ በማለት مؤسسة جون أكارتونال